ጤና ይስጥልኝ አርስተ ዜናውን ነው። የቱርኩ ፕሬዝዳንት ራቺብ ጣይብ ኤርዶሃን በኢየሩሳሌም ለተቀሰቀሰው አመጽ እስራኤልን ወቀሱ። ከቱርክ ሌላ ሱዳን፣ ሞሮኮ፣ ባህሪንና የተባበሩት አረብ ኤሚሬቶች የእስራኤልን እርምጃ ኮንነዋል። በስጋት ሲጠበቅ የነበረው የቻናው ሮኬት ስብርባሪ ህንድ ውቅያኖስ ላይ ወደቀ። አብዛኛው የሮኬቱ አካልም ወደ መሬት ከባቢ አየር ሳይገባ ተቃጥሎ ወድሟል ሲል የቻና የጠፈር ግብረ ኃይል ዛሬ ይፋ አድርጓል። የዩናይትድ ስቴትስ የባህር ኃይል ጦር በአረብ ባህር ላይ በህገወጥ መንገድ ሲዘዋወሩ የነበሩ የጦር መሳሪያዎችን በቁጥጥር ስር መዋሉን የፈረንሳይ ዜና ምንጭ ዘገበ። ቻይናና ሩሲያ ሰራሽ የሆኑት የጦር መሳሪያዎች በቁጥጥር ስር ዋሉት በዓለም አቀፍ የውሃ ክልል ውስጥ ከነበረ አንድ መርከብ ላይ ነው ተብሏል። ዜናው በዝርዝር። የቱርኩ ፕሬዝዳንት ራቺብ ጣይብ ኤርዶሃን በኢየሩሳሌም ለተቀሰቀሰው አመጽ እስራኤልን ወቀሱ። ፕሬዝዳንቱ በትዊተር ባሰራጩት መልእክት በሙስሊሞች ላይ የሚደርስ ማንኛውም ጥቃት በእኛ ላይ እንደማድረስ ይቆጠራል ሲሉ እስራኤልን ተችተዋል። ቱርክ ውስጥ እስራኤልን በመቃወም በርካታ የተቃውሞ ሰልፎች መካሄዳቸውንም የቱርክ የመገናኛ ብዙሃን ዘግቧል። ከቱርክ ሌላ ሱዳን፣ ሞሮኮ፣ ባህሪንና የተባበሩት አረብ ኤሚሬቶች የእስራኤልን እርምጃ ኮንነዋል። በኢየሩሳሌም የተቀሰቀሰው አመጽ ዛሬም እንደቀጠለ ነው። በፍልስጤማውያንና በእስራኤል ፖሊሶች መካከል ለዛሬ እሁድ አጥቢያ በነበረ ግጭት ቢያንስ 80 ሰዎች መጎዳታቸውን የፍልስጤም ቀይ ጨረቃ ማህበር አስታውቋል። ከተጎጂዎቹ መካከል ህፃናት ይገኙበታል። ከእስራኤል ፖሊስ በኩል ደግሞ አንድ ሰው መጎዳቱ ተገልጿል። የግጭቱ መንስኤ እስራኤል በረመዳን የጾም ወቅት ፍልስጤማውያንን ወደ ጥንታዊቷ ከተማ የተወሰኑ ክፍሎች እንዳይገቡ መከልከሏ ያስነሳው አመጽ ነው። ከዚህም ሌላ በምስራቅ ኢየሩሳሌም የሚገኙ የፍልስጤም ቤተሰቦች በግዳጅ ለአይሁድ ሰፋሪዎች እንዲለቁ መታቀዱ ተቃውሞ እንዲባባስ ማድረጉ ተዘግቧል። በስጋት ሲጠበቅ የነበረው የቻይና ሮኬት ስብርባሪ ህንድ ውቅያኖስ ላይ ወደቀ። የቻይና መንግስታዊ የቴሌቪዥን ጣቢያ ሲሲቲቪ እንደዘገበው የቻይናው ላንገር ማርች 5B የተባለው ሮኬት ስብርባሪ የማለዲቭስ ደሴት አቅራቢያ ህንድ ውቅያኖስ ላይ ወድቋል። አብዛኛው የሮኬቱ አካልም ወደ መሬት ከባቢ አየር ሳይገባ ተቃጥሎ ወድሟል ሲል የቻይና የጠፈር መርሃ ግብር ዛሬ ይፋ አድርጓል። ለቀናት ከቁጥጥር ውጪ መሆኑ ሲነገር የነበረው ሮኬት ሰዎች የሚኖሩበት አካባቢ ወድቆ ከፍተኛ ጉዳት እንዳያስከትል ባለሙያዎች ስጋታቸውን ሲገልጹ ነበር። ህንድ ውቅያኖስ ላይ ከመውደቁ በፊት ለመጨረሻ ጊዜ በመካከለኛው ምስራቅ ሀገራት አካባቢ መታየቱ ተዘግቧል። የዩናይትድ ስቴትስ የጠፈር ምርምር ማዕከል ናዛ ኃላፊ ቢል ኔልሰን ቻይናን በግልጽ ተችቷል። ኔልሰን ወደ ጠፈር ሮኬት የሚልኩ ሀገራት ሊደርሱ የሚችሉ የአደጋ መጠን ክፍተቶችን ሊቀንሱ ይገባል። ቻይና እንደዚህ አይነት እርምጃ ከመውሰዷ በፊትም በግልጽ ማሳወቅ ይገባት ነበር ብሏል። ኃላፊው አያይዘውም ሀገሪቱ ከጠፈር ለሚመለሱ የሮኬት ስብርባሪዎች ኃላፊነቷን አልተወጣችም ሲሉ ወቅሰዋል። የዩናይትድ ስቴትስ የባህር ኃይል ጦር በአረብ ባህር ላይ በህገወጥ መንገድ ሲዘዋወሩ የነበሩ የጦር መሳሪያዎችን በቁጥጥር ስር መዋሉን የፈረንሳይ ዜና ምንጭ ዘገበ። ቻይናና ሩሲያ ሰራሽ የሆኑት የጦር መሳሪያዎች በቁጥጥር ስር የዋሉት በዓለም አቀፍ የውሃ ክልል ውስጥ ከነበረ አንድ መርከብ ላይ ነው ተብሏል። መሳሪያው በቁጥጥር ስር መዋሉን ያስታወቀው ተቀማጭነቱን ባህሪን ያደረገው የዩናይትድ ስቴትስ አምስተኛው የባህር ኃይል ጦር ነው። እንደ ባህር ኃይሉ መረጃ ከሆነ መርከቡ ላይ በደርዘን የሚቆጠሩና ሩሲያ የተመረቱ ሚሳኤሎች ተገኝተዋል። ከዚህም ባሻገር በሺዎች የሚቆጠሩ ቻይና የተመረቱ ጠመንጃዎች፣ በመቶዎች የሚቆጠሩ የእጅ ቦምቦችና አውቶማቲክ የጦር መሳሪያዎች በቁጥጥር ስር ውለዋል። በህገወጥ መንገድ በጉዞ ላይ የነበሩት እነዚህ የጦር መሳሪያዎች ከየት እንደመጡና ወዴት እየተወሰዱ እንደሆነ ግን ገና እየተጣራ መሆኑን ነው ዘገባው ያመለከተው። አድማጮች በመከታተል ላይ የምትገኙት ከዶቼ ቬለ DW የሚተላለፈውን የዓለም ዜና ነው። ጀርመን ውስጥ ከኮሮና ያገገሙና ሙሉ ክትባት የወሰዱ ሰዎች ከዛሬ አንስቶ የተሻለ ነጻነት ተጎናጸፉ።
በዚህ መሰረት እነዚህ ሰዎች ከሌሎች ሰዎች ጋር በቤት ውስጥ እንደለባቸው መገናኘትም ይሁን ከሰዓት ላፊ በኋላ መንቀሳቀስ ይፈቀድላቸዋል። ከዚህም በተጨማሪ እንደ ጸጉር ቤትና ቡቲክ የመሳሰሉ ሱቆች ለመግባት ከኮሮና ነጻ መሆናቸውን የሚያሳየውና ለ24 ሰዓታት ብቻ የሚያገለግለው የመርመራ ውጤት አያስፈልጋቸውም። አንዳንድ የፖለቲካና የፖሊስ ተወካዮች ግን ሰዎች የተሻለ መብት ለማግኘት ሲሉ ማጭበርበር ሊያካሂዱ ይችላሉ የሚል ስጋታቸውን እየገለጹ ነው። እንደ የተዛማጅ ተዋሲ ጉዳዮችን የሚያጠናው ሮበርት ኮህ ተቋም ከሆነ ጀርመን ውስጥ እስካሁን ሙሉ ክትባት ያገኘው ሰው ቁጥር 9.1 በመቶ ያህሉ ነው። 32.3 በመቶ ያህሉ ደግሞ የመጀመሪያውን ዙር ክትባት አግኝቷል። ህንድ ውስጥ የኮሮና ወረርሽኝ ሁኔታን ከግምት በማስገባት በጠቅላይ ሚኒስትር ናሬንድራ ሞዲ ላይ በሀገር አቀፍ ደረጃ እገዳ እንዲጣል የሚደረገው ግፊት እየጨመረ ነው። ሞዲ ግን ኢኮኖሚው ላይ የሚያስከትለውን ቀውስ በመፍራት እስካሁን እገዳውን ከመጣል መቆጠባቸው ነው የተነገረው። እንደዛም ሆኖ በአገሪቱ ኮሮናን ለመከላከል የሚወሰዱ እርምጃዎችን የሚያጠናክሩ ግዛቶች ቁጥር ጨምሯል። ሞዲ ሃይማኖታዊ በዓላትንና ዋና ዋና የፖለቲካ ዝግጅቶችን እንደቀድሞ እንዲከናወኑ በችኮላ ፈቅደዋል በሚል ይተቻሉ። የጤና ጥበቃ ሚኒስቴር በተከታታይ ለአራተኛ ቀን ከ400,000 በላይ ሰዎች በኮሮና መያዛቸውንና ከ4,000 በላይ ሰዎች መሞታቸውን ይፋ አድርጓል። እንደዛም ሆኖ በበሽታው የተጠቁ በርካታ ያልተመዘገቡ ሰዎች ስለሚኖሩ ትክክለኛው ቁጥር ከዚህ ባሰ ሊሆን እንደሚችል ባለሙያዎች ይናገራሉ። ይህ ዶቸቨለ ዲደብሊው ነው። አድማጮች አርዕስተ ዜናው በድጋሚ ነው። የቱርኩ ፕሬዝዳንት ራቺብ ጣይብ ኤርዶሃን በኢየሩሳሌም ለተቀሰቀሰው አመጽ እስራኤልን ወቀሱ። ከቱርክ ሌላ ሱዳን፣ ሞሮኮ፣ ባህሪንና የተባበሩት አረብ ኤሚሬቶች የእስራኤልን እርምጃ ኮንነዋል። በስጋት ሲጠበቅ የነበረው የቻይናው ሮኬት ስብርባሪ ህንድ ውቅያኖስ ላይ ወደቀ። አብዛኛው የሮኬቱ አካልም ወደ መሬት ከባቢ አየር ሳይገባ ተቃጥሎ ወድሟል ሲል የቻይና የጠፈር መርሃ ግብር ዛሬ ይፋ አድርጓል። የዩናይትድ ስቴትስ የባህር ኃይል ጦር በአረብ ባህር ላይ በህገወጥ መንገድ ሲዘዋወሩ የነበሩ የጦር መሳሪያዎችን በቁጥጥር ስር መዋሉን የፈረንሳይ ዜና ምንጭ ዘገበ። ቻይናና ሩሲያ ሰራሽ የሆኑት የጦር መሳሪያዎች በቁጥጥር ስር የዋሉት ባለም አቀፍ የውሃ ክልል ውስጥ ከነበረ አንድ መርከብ ላይ ነው። ዜናው የስካሁኑ ነበር። ለዜናው ልደት አበበን አመሰግናለሁ። አድማጮቻችን ስርጭታችን አሁንም እንደቀጠለ ነው። በፌስቡክ የቀጥታ ስርጭታችን በርካታ አድማጮቻችን ሰላምታችሁን እያደረሳችሁን ትገኛላችሁ። እኛም ከልብ እናመሰግናለን። ሰላም ይብዛላችሁ እንላለን። ከዚያም በተጨማሪ በተለይም ዛሬ በአዲስ አበባ ከተማ መስቀል አደባባይ አካባቢ ስለሆነ ሁነት መረጃዎችን ብታደርሱን የሚል ጥያቄዎችን በስፋት እየደረሱን ይገኛሉ። ነገር ግን የዜና ሰዓታችን እስኪደርስ ድረስ መስቀል አደባባይ አካባቢ ስላለው ሁነት ትክክለኛው መረጃ አልደረሰንም። መረጃው እንደደረሰን ግን ለአድማጮቻችን ምናደርስ ነው የሚሆነው። ለዚህም ደግሞ ይቅርታን ጠይቃለን። አሁን ወደ ተከታዩ ዝግጅታችን ነው የምንሻገረው። የንወያይ መሰናዶ ነው። የሽብርተኝነት ፍረጃው መፍቴ ወይስ አግላይነት በሚል ርዕሰ ጉዳይ የተሰናዳው የዛሬው የንወያይ ዝግጅታችን በርካታ ፖለቲከኞችን የጋበዘችበት አዜብ ታደሰ ናት። ዝግጅቱ እንዲህ ተሰናድቷል። በድጋሚ መልካም ቆይታ። ጤና ይስጥልኝ አድማጮች፣ እንደምን ሰነበታችሁ? በኢትዮጵያ የተለያዩ አካባቢዎች የሚፈጸመው ግድያና መፈናቀል አሳሳቢ ደረጃ ላይ ደርሷል የሚሉ የተለያዩ አካላት መንግስትን እየወቀሱ ነው። በትግራይ የሚታየው የሰብአዊ መብት ጉዳይ እንዳሳሰባቸውም የተለያዩ ዓለም አቀፍ ድርጅቶች መግለጫ እየሰጡ ነው። በሀገሪቱ የሚደርሰውን የመብት ጥሰትና ግድያ እንዲሁም መፈናቀልን በሀገር ውስጥ ያሉ የሰብአዊ መብት ድርጅቶችም አውግዘውታል፣ ስጋታቸውንም ገልጸዋል። ሆኖም የሰብአዊ መብት ተከራካሪ ድርጅቶች እስካሁን ይፋ የሚያደርጓቸው ማስጠንቀቂያዎች ከወረቀት ባለፍ ምንም አይነት መፍትሄን ያስገኛ አይመስልም። የኢትዮጵያ የሕዝብ ተወካዮች ምክር ቤት ለግድያና መፈናቀል በአጠቃላይ ለሰብአዊ መብት ጥሰት ተጠያቂ ያደረጋቸውን ህወሓትና ሸኔ የተባለውን ቡድን ሚያዝያ 29 2013 ዓ.ም ሽብርተኛ ሲል ፈርጇል።